ርህሰ ሊቀነ ጳጳሳት ፍራንችስኮስ የክርስቲያን አንድነትን የሚያበረታታ የጳጳሳት ምክር ቤት ፕሬዚዳንት በኩል ለኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የአጋርነት መልእክታቸውን አስተላልፈዋል ብፁ ካርዲናል ኮርትኮ የርዕሰ ሊቀነ ጳጳሳት ፍራንቺስኮስ የክርስቲያን አንድነት የሚያበረታታ የጳጳሳት ምክር ቤት ፕሬዚዳንት እንደገለጹት በተፈጠረው ችግርና ሁኔታ ጥልቅ ሀዘን የተሰማን ሲሆን ለቅዱስ ሲኖዶስ ያለንን አጋርነት በመግለጽ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አንድነትን ለመጠበቅ የሚደረግ ጥረትን በሙሉ እንደግፋለንም ብለዋል በመልእክታቸው መጨረሻም ሐዋርያው ቅዱስ ጳውሎስ ለ ቆሮንጦስ ሰዎች በላከው የመጀመሪያ መልእክት አንድም ብልት ቢሰቃይ ብልቶች ሁሉ ከእርሱ ጋር ይሰቃያሉ አንድ ብልትም ቢከብር ብልቶች ሁሉ ከእርሱ ጋር ደስ ይላቸዋል አንደኛ ቆሮንጦስ ምዕራፍ 12 ቁጥር 26 ያለውን ጠቅሰው ህመማቸው ህመማችን ክብራቸው ክብራችን መሆኑን አጽኖ ሰጥተዋል አክለውም እመቤታችን ቅድስ ድንግል ማርያም ወላዲተ አምላክና የቤተ አንድነት እናት በምልጃዋ እጅግ የተከበረ የ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን አንድነቷንና ደህንነቷን እንዲጠበቅ ታደርግልን ብለዋል በተያያዘም ብፁ ካርዲናል አቡነ ብርሃን ኢየሱስ ሊቀ ጳጳዘ ካቶሊካውያን በኢትዮጵያ ካቶሊካዊት ቤተ ክርስቲያን የጳጳሳት ጉባኤ ጠቅላይ ጽፈት ቤት በኩል ባወጡት መግለጫ አቅም በፈቀደው ሁሉ ከቤተ ክርስቲያኗ ጋር መሆናችንን እንገልጻለን ማለታቸው ይታወሳል